ያያዘ ልደታ በፖሊስ ቁጥጥር ስር መዋሉም ተገልጿል። ከተዋናይ አማኑኤል ጋር በተያያዘ በተለይ ደግሞ ያያዘ ልደታ በተለያየ ጊዜያት ስለ ልጁ የተለያዩ ፖስቶችን በመልቀቅ ይታወቃል። እንግዲህ ያያዘ ልደታ ለጊዜው ወዳልታወቀ ስፍራ እንደተወሰደና መረጃው እንደደረሳቸው በተለይ በፌስቡክ ገጽ ላይ ወዳጆቻችን ከሆኑት ከበፍቃዱ አባይና ከሌሎችም ሶሻል ሚዲያ ገጾች አግኝተናል። በነገራችን ላይ ከተዋናይ አማኑኤል ጀርባ እንግዲህ ለእስር የተዳረጉት እነማን ናቸው፣ ምንድን ነው ጉዳዩ የሚለውን ነገር ዘርዘር አድርገን ለመመልከት እንሞክራለን። እንግዲህ በኢትዮጵያ ውስጥ እስር ከጊዜያት በኋላ እጅግ በጣም በርከት ብሏል። እንግዲህ ከሰሞኑን ተወዳጁ ተዋናይ አማኑኤል ሀብታሙ እስር ላይ ይገኛል። ከዚህ እስር ጋር ተያይዞ ያያዘ ልደታን ለምን እስር እንዲዳረግ አደረገው፣ ምንድን ነው ጉዳዩ የሚለውን ነገር እንመለከታለን። እንግዲህ ያያዘ ልደታና በተለይ ደግሞ ተዋናይ አማኑኤል ምን አገናኛቸው ሊያስብል ይችላል። እንግዲህ ያያዘ ልደታ በተለያዩ ማህበራዊ ኢኮኖሚያዊ ጉዳዮች ላይ እንዲሁም በመንፈሳዊ በጎ ተግባራት ላይ የምናውቀው ተወዳጅ ወጣት ነው። አሁን የመረጃ እንደሚያሳየው ከሆነ በእስር ላይ እንደሚገኝም ጭምር ለእስር ምን ዳረገው፣ ምንድን ነው ከአማኑኤል ጋር የሚያገናኘው ነገር፣ ከያያ እስር ጀርባ ምን አለ የሚለውን ነገር እንመለከታለን። ተወዳጁ ተዋናይ አማኑኤል ሀብታሙ እስራኤል ሀገር እንግዲህ እብደት በህብረት የተሰኘ ቲያትሩን ለማሳየት አውሮፕላን ሊሳፈር ሲል ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ጣቢያ ተወስዶ መታሰሩ ይታወቃል። ትላንትና ከቤተሰቦቹ ጋር እንደተገናኘም ተገልጿል። እስካሁን ፍርድ ቤት አልቀረበም የሚሉ መረጃዎችም አሉ። በብዛት እንዲሁም በስፋት ይህን ጉዳይ እንግዲህ ተንተን አድርገን እንመለከተዋለን። ጉዳዩን አብራርተን ከመመልከታችን በፊት እንግዲህ እጁ ከተያዘበት ሰዓት አንስቶ እንግዲህ ተከሳሽ ቃል ሳይሰጥ እንዲሁም በእስር ላይ እንደሚገኝ በተለይ እነ ያሬድ ሹመቴና እነ ያያዘ ልደታ ሲገልጹ ቆይቷል። ከልጁ ጋር በተያያዘ ምናልባት ያያዘ ልደታም ለእስር የዳረገው ጉዳይ ይህ ሳይሆን አይቀርም ይላሉ በርካቶች። ምናልባት ያያዘ ልደታ እንደዚህ ማህበራዊ ህይወት ላይ በመሳተፍ በተደጋጋሚም ደግሞ በተለያየ ፖለቲካዊ መንገዶች ላይ ጥርጣሬ አድሮበት የህግ አካል አስሮት ያውቃል። እነዚህ ተደጋጋሚ እስሮች እንግዲህ በኢትዮጵያ በርከት እያሉ ነው። በተለያየ ፊልሞች፣ ቲያትሮች ላይም እነዚህ እስሮች ጎላና በርከት ብለው እየታዩ ነውና እንግዲህ ተወዳጁን ይህ ተዋናይ እንዲፈታ በርካቶች ጠይቀዋል። በርካቶች ያያዘ ልደታ ግን ይህን ጉዳይ ምናልባት ቀድሞ በማጋራቱ ሳይሆን አይቀርም ለእስር የተዳረገው የሚሉ በርካታ መላምቶች እየተነገሩ ይገኛሉ። ምናልባትም ከዚህ ጋር በተያያዘ እንደሆነ ያያዘ ልደታ በተደጋጋሚ እየተገለጸ ይገኛልና እንደው ያያዘ ልደታ ይህን ልጅ ፍቱት በማለቱ ምክንያት ለእስር ከተዳረገ እጅግ በጣም አስገራሚ ነው። ምክንያቱም ኢትዮጵያ ውስጥ የድምፅም መታፈን አለ ማለት ነው። አማኑኤል እንግዲህ በርካታ ስራዎችን የሰራ ሰው ነው። ተወዳጅ ተዋናይ ነው። እንግዲህ አማኑኤል ስራዎችን ስናነሳ ትውልድና እድገቱ በደብረ ዘይት ከተማ ሲሆን የፊልም ክህሎትም ለማሳደግና ለማዳበር የቲያትር ትምህርት ወስዷል። በይበልጥ የተመልካች አይን ውስጥ መግባት የቻለም በረቡኒ ፊልም ነው። በትወና ችሎታው በአብዛኛው ተመልካች ቀልብን በመግዛት ይታወቃል። አማርኝ፣ ሰምና ወርቅ፣ ፈላሻው፣ ልክ ነኝ፣ እፉዬ ገላ፣ ጊዜ ቤት፣ መባ፣ ረቡኒ፣ ታዛ፣ ስቂ ልሙት፣ ሶስተኛ ዓይን፣ እንሳሮ እንዲሁም በአምስተኛው ጉማ አዋርድ በጣም ምርጥ ተዋናይ በመባል በታዛ ፊልም አሸናፊ ሆኗል። ይለያል አማኑኤል ሀብታሙ። ለእሱም ድምፅ የሰጠው ያያዘ ልደታ እንግዲህ ለእስር የተዳረገው ቀድሞ እስሩን በመግለጹ ነው። ተዋናይ አማኑኤል ሀብታሙ ምንጊዜም ተወዳጅና ምርጥ ተዋናይ ነው። አሁን ደግሞ እንግዲህ የጠፋውን የቲያትር ዘርፍ ለማነቃቃት ሰርቷል። እንግዲህ ትልቅ አበርክቶ ነው ያደረገው። የተረጋጋ ፍርሃተ እግዚአብሔር የሚታይበት ሰው እንደሆነ ይገለጻል። በተለይ በሰይፉ በኢቢኤስ ላይ ቀርቦ የሙስሊም ሴቶች የሁልጊዜ ዘናጭ አለባበሳቸው ይደንቀኛል ብሏል። ሰይፉ አድንቅ ብትባል ከሴቶች አለባበስ የቱን ታድንቃለህ የሚል ቀርቦለት ነበረ፣ ጥያቄ አቅርቦለት። አማኑኤል የሙስሊም ሴቶች አለባበስ ሂጃብ ይማርከኛል ብሏል። ክርስቲያን ሴቶች ቤተ ክርስቲያን ሲሄዱ የሚለብሱት ልብሶችን በዓመት በዓል የሚለብሷቸው አለባበሶች ደስ ይሉኛል ብሏል። እንግዲህ በተለይ ቲያትሮች አሁን እየታፈኑ ይመስላል። የኪነ ጥበብ ስራዎች በአጠቃላይ ተወዳጆች ተዋናይ አማኑኤል ሀብታሙ በቁጥጥር ስር ከዋለ በኋላ እንግዲህ ወደ እስራኤል የሚያደርገው በረራ ተስተጓጉሏል።
እንግዲህ አርቲስት አማኑኤል ሀብታሙ ያው እንደመሸ ምሽት ላይ ነው ሚያዝያ 15 በጸጥታ አካላት ተያዘው። እንግዲህ እብደት በህብረት የተሰኘው ቲያትር ለማሳየት እስራኤል ሀገር ለመሄድ ዝግጅት ጨርሶ ሳለ ነበርና በርካቶችም ለምን ታሰረ ሲሉ ጥያቄ አንስተዋል። ለምሳሌ ይህን ጥያቄ ካነሱት መሃል ያያ ዘልደታ ነው ጥያቄው የሚያነሳው። ለእስርም የዳረገው እሱ ራሱ ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለው ተደወለልኝ የሚል መልእክት አስፍሮ ነበረ። አስቸኳይ ነው፣ ለምን እንደሆነ እንጃ፣ እቃዎቼን መልሰዋቸው፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል፣ የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው አለኝ ይላል ያያ ዘልደታ። እንዴ ለምን? እኔ እንጃ ኤርፖርት ውስጥ ነኝ እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው እንዳቆይ ነው ሲል እንደገለጸለት ይናገራል። ይህንንም ደግሞ ቀድሞ እስር ላይ መሆኑን በማጋለጡ ለዛ ሳይሆን አይቀርም ለእስር የተዳረገው። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎች ከተቀያየርን በኋላም አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ነገርኩት። ከዛ ስልኩ ተቋረጠ ይላል ያያ ዘልደታ። ከደቂቃዎች በኋላ መልሼ ስደውል ስልኩ ተዘግቷል፣ በተደጋጋሚ በሞክርም ያው ነው ያለው። ከቤተሰቦቹ ባገኙት መረጃ መሰረት ይህን ማስታወሻ እስካሰፈርኩበት ሰዓት ድረስ አማኑኤል ፖሊሶች ወደ ጣቢያ ፖሊስ ጣቢያ ወስደውታል፣ እስር ላይ ይገኛል ብሏል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘ ጉዳዩን በሕግ የተያዘ ስለሆነ ፖሊሶች ምንም አይነት መረጃ እንዳልሰጧቸው ነግረውኛል አለ አማኑኤል ሀብታሙ። እብደት በህብረት የተሰኘ ተወዳጅ አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኝ ተመልካች ለማሳየት በጉዞ ላይ ሳለ ነበር እንግዲህ ሚያዝያ 15 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊሶች ተይዞ ወደ እስር ቤት የተወሰደው። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ እንግዲህ ነስ ጽዮና በተባለ ከተማ ትልቅ ቲያትር ለማሳየት የፊታችን ሐሙስ ዛሬ ማለትም ለመሄድ ነበረ። ዝግጅቱን አጠናቆ የአውሮፕላን ትኬት ለመቁረጥ በመሰናዳት ላይ ሳለ የተፈጠረው ይህ ጉዳይ ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው ጠቅላላ ከ750 በላይ ተመልካቾች የሚታደሙበት ዝግጅት ለማቅረብ በጉጉት እየተጠበቀ ነበረ። በድንገት ባልተገለጸ ሰበብ ለእስር መዳረጉን ለመረዳት ችያለሁ ብሏል። ከቅርብ ጊዜ ወዲህ ያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ስራዎች ከመድረክ እንዲወርዱ እይታቸው እንዲታገድ ተደርጓል። የተደረገበት ደግሞ አታካች አካሄድ በአዲሱ እብደት በህብረት ተውኔት ላይም ተደርጎ አሁን ላይ እንግዲህ ለጊዜው የታወቀ ነገር ባይኖርም ተቋማዊ ድጋፍ ሳይደረግለት በግል ጥረት ዘውትር በታላቅ ትግል የሚከወነው የኢትዮጵያ ኪነ ጥበብ ትልቅ ጋሪጣም የሚፈጥር ተደጋጋሚ ነገሮች ተከስቷል። ለጥበበኞች ደግሞ አንገት ያስደፋል። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የደረሰው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩና አዘጋጆቹን ለኪሳራ የሚዳርግ አጋጣሚ በመፈጠሩ በእጅጉ የሚያሳዝኑናል። አማንን በቅርብ የሚያውቁ ሁሉም በስነ ስርዓቱ፣ በጸባዩ፣ በሙያው፣ በብዙ ነገሩ ምስኩን ነው፣ ምርጥ ተዋናይም እንደሆነ ይመሰክሩለታል። እንግዲህ ያው በፍጥነት ተፈቶ ወደ ስራው እንዲመለስ በርካቶች ተመኝተዋል። በተለይ ደግሞ ከቅርብ ጊዜያት ወዲህ ዝናውን እየጨመረ ያለው ይህ ተወዳጅ ተዋናይ ከግሮም ኤርሚያስ ጋር ረቡን የሚልም ማን ነው አፊን የሚል ፊልም በመስራት ተወዳጅነቱን የበለጠ ጨምሯል። እንግዲህ ከታፈኑ በተለይ በቅርብ ጊዜ ከታዩ ነገሮች ውስጥ የግሩም ዘነበ እያዩ ፈንገስ የአንድ ሰው ተውኔት ከመድረክ ወርዷል። የአብርሃም ግዛው የሚዲያ ድርጅት የተዘጋጀው በአድዋ ድል ዋዜማ ታዋቂ ሀገራችን ሰዎች በመድረክ ዲስኩር በንግግር ዝክር አድዋን የሚዘክርበት ፕሮግራም፣ እንዲሁም የአማኑኤል ሀብታሙ እብደት በህብረት የመሳሰሉ ትልልቅ ስራዎች የታገዱ ይገኛሉና እንደው በፍጥነት እልባት ቢገኝ እንላለን።